ሰላም ሰላም፣ ውድ የተከበራችሁ የሀገሬ ልጆች የሳባይቴቲ ቤተሰቦች እንደምን አላችሁልኝ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ዛሬ ደግሞ እንግዲህ ሁል ጊዜ የምትነግሩኛላችሁ ይህንን ዘይት እንግዲህ እኔ በሁሉም ነገር በቃ ማንኛውም ነገር ስጠቀም ይህን ዘይት አልቦ አልጠቀምም። እና ይህን ዘይት እንዴት ነው በጣም ሁሌታ ዘወትሪዋለሽ እና በቤት ውስጥ ለምን አሰሪልንም? እኛ የመግዛት አቅም የለንም፣ ደግሞ አንወጣም፣ አናገኝም። እባክሽን በቤት ውስጥ እንዴት እንደሚሰራ አሳይን ብላክሲድ ኦይል ወይንም ደግሞ የጥቁር አዝሙድ ዘይት በቤት ውስጥ እንዴት እንደሚሰራ አሳይን ብላችሁ ብዙ ጊዜ ብላችሁኛ ላይ በጣም ይቅርታ። በዚህ አጋጣሚ እንግዲህ አንድ ወር እያለፋችሁ ነው። በጣም በጣም ይቅርታ ጠይቃለሁ። ዘይቶቹን በሚሰራባቸውን ዘይቶች እንግዲህ ብዙ ዘይቶች አሉ። ከነዚህ እናንተ የፈለጋችሁትን መጠቀም ትችላላችሁ። እዚህ ጋር የኮኮናት ኦይል አለ። እዚህ ጋር ደግሞ እንግዲህ ፈጨቸዋለሁ እኔ ለቪዲዮ ለማሳጠር የተፈጨ የጥቁር አዝሙድ ፍሬ ወይም ደግሞ የጥቁር አዝሙድ የተፈጨ የጥቁር አዝሙድ እዚህ ጋር ያለኝ ይሄኔ ከዚህ በፊት የገዘውት ኦሪጂናል። ስለዚህ ይሄን ለመስራት የሚያገለግሉ ነገሮች ነው። እዚህ ጋር ዘይት የምለካበት ብርጭቆ አለኝ። እዚህ ጋር ደግሞ ጥቁር አዝሙዱን የምለካበት የሻይ ብርጭቆ አለ። እዚህ ጋር ይሄን እንደምታዩትኝ የኦሊቬራ ጀል ቅባት ነው። ይሄን በጣም አሪፍ ቅባት ነው። በዚህም መስራት ትችላላችሁ። እዚህ ጋር ደግሞ ኤክስትራ ቨርጂን ኦሊቭ ኦይል ወይንም ደግሞ የወይራ ዘይት አለ። እዚህ ደግሞ የግሎ ዘይት አለ። ይሄ የግሎ ዘይት ነው። የግሎ ዘይት ወይንም ደግሞ ካስቶር ኦይል የሚባል ይሄ አለ። ይሄም እንደዛው ነው፣ ተመሳሳይ ነው። ይሄም የግሎ ዘይት ነው። እና ከአራቱ ዘይት በአንዱ ዘይት መስራት ትችላላችሁ፣ እናንተ ደስ ባላችሁ ማለት ነው። ነገር ግን እናንተ ሁላችሁም በተለይ በአረብ ሀገር የምታገኙት ይሄንን ነው፣ ኤክስትራ ቨርጂን ኦሊቭ ኦይል ወይንም ደግሞ ዘይት ዘይቱን ተብሎ በሚጠራው አረብ ሀገር ዘይት ዘይቱን የሚባለው ነው። ስለዚህ ዛሬ የምሰራላችሁ በዚህ ነው ማለት ነው። ለምን ይሄ አሪፍ ነው ከሁሉም ሁሉም አሪፍ ነው። ነገር ግን ይሄም አሪፍ ነው። ስለዚህ እናንተ ይሄን ስለማታገኙ ካገኛችሁ በፈለጋችሁት በእነዚህም በኮኮናት መስራት ትችላላችሁ፣ በዘይት ዘይቱን መስራት ትችላላችሁ፣ በግሎ ዘይት መስራትም ትችላላችሁ፣ በናና ዘይት መስራት ትችላላችሁ፣ እንደገና ደግሞ በኒም ዛፍ ዘይት መስራት ትችላላችሁ፣ በኤሎቬራ ጀል ዘይት መስራት ትችላላችሁ፣ በፈለጋችሁት መስራት ትችላላችሁ ማለት ነው። እና አሁን ቀጥታ ወደ አሰራሩ እሄዳለሁ። ከዛ እንደምታዩት ድምድም አድርጌ በብርጭቆ የጥቁር አዝሙዱን ፍሬ ወይም ደግሞ ጥቁር አዝሙድ ታፈ የተፈጨ ቪዲዮውን ለማሳጠር ብዬ ነው መጀመሪያ ፈጭቼ ያቀረብኩላችሁ። እናንተ ፈጭታችሁ ነው የምትጠቀሙት። እና አንድ ብርጭቆ የኦሊቬራ ዘይት አደርጋለሁ። ከዛ እሳቱን ከመለኮሴ በፊት መጀመሪያ የምጨምረው ይሄንን እጨምራለሁ። ከዛ በኋላ ዘይቱን እጨምራለሁ። እናንተ እንደፈለጋችሁ አብዝታችሁ ማድረግ ትችላላችሁ። እኔ ግን ሌላ ብዙ ቅባትም የምጠቀመው ስላለኝ አላበዘውም። እናንተ ግን ሌላ የምትጠቀሙት ቅባት ከሌላችሁ ሁሌም ይሄ መጠቀም ከፈለጋችሁ አብዝታችሁ ማድረግ ትችላላችሁ። ለምሳሌ ሁለት የጥቁር አዝሙድ ሁለት የሻይ ብርጭቆ ካረጋችሁ ሁለት ደግሞ የውሃ ብርጭቆ ዘይት ማድረግ ትችላላችሁ። መጀመሪያ ይሄንን በደንብ አድርጌ የጓጉን ነገር አለው በደንብ አድርጌ ካደባለኩ በኋላ ከዛ እሳቱን ለኩሼ ለተወሰነ ደቂቃ ቱግ ቱግ ማለት የሆነ ዝም ብሎ ፈላ እስከሚደርስ ትንሽ ያው ለስሙ ነው እንጂ የዛን ያህል አያስፈልግም። አሁን በደንብ ተደባልቋል። ከዛ በኋላ እሳት ለኩሳለሁ። እንደምታዩት እሳት ለኩሻለሁ። ከዛ ለአምስት ደቂቃ ያህል እሳት ላይ ያቆየዋለሁ ፈላ እስከሚል ድረስ። ሰፋ ባለ እቃ ወይም ደግሞ ሰፋ ባለ መጥበሻ ያደረኩትኝ ያው ለማደባለቅ እንዲመቸኝ ዘና ብሎ እንደ ልቡ እንዲደባለቅ ነው። ባላችሁ ዘይት በቤታችሁ ባላችሁ ዘይት መስራት ትችላላችሁ። ግን አብዛኞቻችሁ የዘይት ዘይቱን ወይም ደግሞ ዘይት እናንተ የምታገኙት እሱን ስለሆነ ነው በእሱ የሰራሁት። ደግሞ እሱን ስለምታገኙ ብቻ ሳይሆን እሱን በጣም አሪፍ ስለሆነ ነው። አያችሁት? ፈላፈላ እያለ ነው። አሁን አወጣዋለሁ፣ አላቆየውም።
አሁን እየበቃው ነው። እሳቱን አጠፋለሁ። 5 ደቂቃ ሆኖታል፣ ይበቃዋል። ከዛ ያው አውጥቸዋለሁ። ትንሽ 5 ደቂቃ በረድ ሲል የኮኮናት እቃ አለኝ። በኮኮናት እቃው አደርጋለሁ። በፕላስቲክ አላደርገውም፣ ለምን ሞቃ ስለሆነ በፕላስቲክ አይሆንም። ከፕላስቲክ ይልቅ ብርጭቆ ወይንም ደግሞ የግዛዝ ቢሆን ይመረጣለኝ። ና ያለቀ የኮኮናት ቅባ ስላለኝ በዛ አደርገዋለሁ። በነገራችን ላይ አጥልለን ብናደርገው አሪፍ ነው። አሰሩ ጸጉራችን በጣም ከርዳዳ ከሆነ ከዛው ይቀርብናለኝ። በማበጠሪያ ስናበጥረው፣ በሰፋሳፋ ያህል በመጠሪያ ስናበጥረው አይወጣም። በደቃቃ ደግሞ ጸጉራችን እንዳይወጣብና አሰሩን ቅጠለላ እስከነዘውን ገለበጥና ከዛ በኋላ በመነጋተው አሰሩን ለይተን ጠለላውን በሌላ በዚው ባለበት እቃ እናስቀምጥና አሰሩን ከፈለጋችሁ መጠቀም ትችላላችሁ። ሉጫ ጸጉር ላለው እንኳን ምንም አይልም። ነገር ግን በጣም ከርዳዳ ጸጉር ላለው ሰው ግን ፍሬዎቹ የተፈጩት ውስጥ ስለሚቀሩ እና ያው እንደ አማራጭ ያህል ነው። እንግዲህ እንደፈለጋችሁ አሰሩንም መቀባት ትችላላችሁ። እናንተ በደንብ ታጥፋችሁ ከወጣችሁት እንደ አማራጭ ነው እንጂ የግዴታ የለውም። ነገር ግን ያው አሪፍ ነው። ለማንኛውም እንግዲህ ደስ እንዳላችሁ እናንተ ግን ያው እንደ አማራጭ ነው። አሁን ወደ ተዘጋጀው እቃ ቀስ አድርጌ እገለብጣለሁ። እንግዲህ እንደምታዩት ሰርተን ጨርሰናል። ለአስር ቀን እናቆየዋለን። የፀሐይ ብርሃን ከማያገኝበት ቦታ ለአስር ቀን እናቆየዋለን። ከዛ በምንፈልግበት ሰዓት ልንቀባ ማለት ጸጉራችን ከመታጠባችን በፊት ተቀብተን መታጠብ እንችላለን። እና አሁን ግን እኔ ከኦሪጂናሉ 2 ማንኪያ ጨምርበታለሁ። ለስለስ ስለሚል ይሄ የሰራሁትኝ፣ ኦሪጂናሉ ግን ጠንከር ስለሚያደርገው 2 ማንኪያ ከኦሪጂናሉ ጨምርበታለሁ። እናንተ አለመጨመርም ትችላላችሁ። ያው እኔ ስላለኝ ትንሽ ጠንከር እንዲያደርግልኝ ነው እንጂ ምንም ብዙም ልዩነት የለውም። ስለዚህ እናንተ የዚያን ያህል ካለላችሁ አስፈላጊ አይደለም፣ የግዴታ አይደለም። እና ለአስር ቀን የፀሐይ ብርሃን ከማያገኝበት ቦታ ታስቀምጡታላችሁ። ከዛ በኋላ በምትፈልጉበት ጊዜ መታጠባችሁ ከመታጠባችሁ በፊት መቀባት በጣም አሪፍ ነው። በተለይ ደግሞ በራ ወይንም ደግሞ ጸጉራችን በጣም ስስ አላደለ የሆነ በጣም ስስ ብሎ አንዳንድ አልፎ አልፎ የሚቆጠር ጸጉር ልክ ለዛ ደግሞ ጸጉራችን ብዙ እንዲሆን ደግሞ እንዲጠነክር ይረዳዋል። ለጥቅማቸው አሁን ገረፍ ገረፍ አድርግ ያላቸውለ ሀይላይት ከባለፈው ቪዲዮ የባለፈው ቪዲዮ ገብታችሁ እዩት። አሁን ሀይላይቱን እዩት ናቸው የጥቁር አዝሙዶች አሳይቻችኋለሁ። አሁን ደግሞ ቀጥታ ወደ ጥቅማቸው እንሄዳለን። እንግዲህ የጥቁር አዝሙድ ጠቀሜታዎች እጅግ አያሌ ጠቀሜታዎች አሉ። ጥቁር አዝሙድ እውነት ከእይታ በታች ብዙ በሽታዎችን የሚፈውስ ነው እና እንደዚህ ቀላል አይደለም ጥቅሙ። እንግዲህ የተወሰኑትን እነግራችኋለሁ። እንደሆነ የስኳር መጠን ኮንትሮል ያደርግልናል፣ እንዲሁም ይቆጣጠርልናል ማለት ነው። በደማችን ውስጥ ያለውን ስኳር ኮንትሮል ያደርግልናል ማለት ነው። ሌላው ደግሞ ሁለተኛው ነገር የካንሰር ህመምን ከመምጣቱ በፊት እንዳይመጣብን ወይም የካንሰር ህመም እንዲከሰት ተጋላጭነት እንዳይኖረን ያደርጋል። ከመጣም ካንሰር በሽታም ደግሞ ከመጣብን ወይም ከያዘን በኋላም ደግሞ እንግዲህ ምንም ማድረግ አይቻልም። ትምንትኖ መውሰድ ነው። ካንሰር በሽታ ጋር 1 የሻይ ማንኪያ ጥቁር አዝሙድ፣ 1 የሻይ ማንኪያ ደግሞ ማራው ሁለቱን በመቀላቀል መጠቀም ይኖርብናል ማለት ነው። ሌላው ደግሞ ሰውነታችን ላይ ወይም ገላችን ላይ የሚወጡበትን አላስፈላጊ እብጠቶች ወይም ደግሞ የሚወጡ እብጠቶችን ወይም ቁስሎችን ማጠጣብን ጊዜ እንዲደርቅ ወይንም ደግሞ ቶሎ እንዲጠፋልን ያደርጋል። ስለዚህ ለቁስልም አይነተኛ መድኃኒት ነው ማለት ነው። ሌላው ደግሞ ለፈጣን የጸጉር እድገት ጸጉራችን በፍጥነት እንዲያድግ ያደርግልናል። እንደገና ደግሞ ጸጉራችን የሚገፋፍ ከሆነ ማለት በራ አካልን እና ጸጉር በቃ በእድሜም ሆነ ካለ እድሜም ሆነ የጸጉር መሻሸትን መሻሽን እና የጸጉር መገፋፍን ይቀነስልናል ማለት ነው።